ናፍቆኛል ውሸት ሲደውል አታንሳ አዝገው እንደውቱ ቴክስቱንም ተወው አይተን እንዳላዩ አንተ እንደስ ጋር ላግኘም ስለህ አታገኘኝ ቅር በግድውን ብዬ እኔ አልሰኝም ቅር ለረፈደው ተገኝ እንዴት ሆነች ብለህ እንደው ምን ገጠማት ስለ ደህንነቴ ስላለፉት ጊዜያት አትጠይቅ ግድለም አትጨነቅንጣት ብቻ ምንም ማድረግ ሁሉን እንደመትት ዛሬም የደወልኩት አይደለም ለወትስ ግን ውዴ በሞቴ ይህ ላስቸግርህ ወድሻለሁ በለኝ ናፍቆኛል ውሸት ወድሻለሁ በለኝ ናፍቆኛል ውሸት